አስቸጋሪ ያደረከው በጌታ በኢየሱስ ክርስቶስም ለሊት ለሊት እየመጣ ይገናኘዋል። ሳት አንሶ ብድጋርጎ ምን አረከው? ንገረኝ፣ ቶሎ በልና ንገረኝ። ምን አረከው? እ ከውጭ አውጣው እ ምን ታረጋለ? አውጣው ታውጣው። ምን ያረክ? እንዴድ መቼ ነው የምታውጣው? 8 ሰዓት 8 ሰዓት ከሌሊቱ 8 ሰዓት የት ነው ይዘው የምትሄደው? ወደ ወንዝ፣ ወደ ውጪ። ውጪ አውጥተህ ምን ልታረገው? ትጫወትበታለህ። ምን ይያረክ? ደስ እንዳለ። ለምሳሌ አንዱ ንገረኝ፣ ምን ታስደርገዋል? አራሩጣው። 8 ሰዓት እንዴ ነው በር መከፍተው? ተነስተህ ይወጣሉ። ተነስተህ ትወጣለህ። ከዛ በኋላ ትጫወትበታለህ። ስንት ሆናችሁ ነው ላይ ያላችሁት? አራት ናችሁ። ማነው ስማችሁ? ስማላችሁ? ስማችሁን ንገረኝ። የለም ስም የላችሁም። በላውን በጌታ በኢየሱስ ክርስቶስም ልቀቀውና ለዘላለም ለሊት 8 ሰዓት እየቀሰቀስክ የምትጫወትበት በኢየሱስም ሰይፍ በላው ከዚህ በኋላ ኢየሱስ ክርስቶስ። እሰይ! አጠገባችሁ ያለውን ሰው እግዚአብሔር አምላክ ታሪክህን ቀየረው፣ ታሪክህ ተቀይሯል፣ የጠላቶች ሟርት ወደ መጣበት ተመልሷል። እንኳን ደስ አለ። አጠገብ ያለውን ሰው ንገረው። ኢየሱስ የተባረከ ይሁን። አሜን። ወንድሜ ጌታ ኢየሱስ ክርስቶስን አመስግን። ና። የት ሀገር ነው ኑሮ? እዚህ ደብረ ዘይት። ከማን ጋር ነው የምትኖረው? ከሲስተር ጋር። ሲስተር የት? ማን ነው ስሟ? እመቤት አለች። እመቤት ነይ እስቲ። ምን ቤት ምንሽ ነው? እሱ ታናሽ ወንድምሽ ነው። እሱ ለሊት 8 ሰዓት ላይ ይዞት የሚወጣ መንፈስ አለ። ይሄን ታውቂያለሽ? አዎ፣ በጣም አስቸጋሪ ነው። በጣም ነው የሚያስቸግረው። ኃይለኛ ነው ይወጣል። በጣም እና በር ከፍቶ ይወጣል። በጣም እኔ ለራሴ መጥቼ ነው፣ ግን ተኝቷል ታሞ ሲሉኝ አምጡት እዚህ ይፈወሳል ብያቸው ነው የመጣሁት። ታሞ ተኝቶ ነበር። የት ሀገር? እዚሁ ተኝቶ ቤት። እዚሁ? አዎ። እና ለሌሊት ያወጣዋል። መድኃኒትህንና አንደኛው አያት የለች መድኃኒትህና ሌሎቹን ይዘና ብየው ይዤ መጣው። ከዚህ በፊት መከላከያ ስለነበረ እየተቸገርን ነበረ። አሁን እዚህ መጥቶ ደግሞ የምን መድኃኒት ነው እሱ? መድኃኒት ስኳር ታማል ተብሎ ተሰጠው። ተኝቷል አሉኝ። ይዛችሁት ነው አልኳቸው። እኔ ከጓደኛዬ ጋር ከቢሮ ነው የመጣ ነው እሱ። እና ሌሊት ሲወጣ መልሰሽው ታውቂያለሽ አንቺ? ሌሊት እዛ ቤተሰብ ጋር ሌሊቱ ሙሉ ነው ሲጠጣ፣ እንድቹ እንደተነከረ መጠጥ ነው የሚጠጣ። አንቺ ታውቂያለሽ? ነይ ያው ምታለቅስ ሌላ ሴት አለች። ኦ ጌታ ስም የተባረከ። ጭብጨባ ለኢየሱስ ክብር። እህቴ ምንሽ ነው? ይሄ ልጅ ወንድሜ። ወንድምሽ ነው? እስኪ ስለሱ ንገሪኝ። አረ እኔ እንጃ፣ ይሄ አይባልም ስለሱ። እግዚአብሔር ብቻ በሚያውቀው መንገድ ይፈውሰው ብዬ ትላንት ቆሜ ሳለቅስ ነበር። አክም ቤት አብሬው ከስራ አውጥቼ ነኝ። ምን ነበር የሚያደርገው? በቃ ምንም አይያዝም። በቃ ምንም ለሊት የሚያወጣው ነገር አለ። ይወጣል፣ አዎ፣ ይለፈልፋል፣ እንዲህ ይወጣል። እሺ፣ አይሰማም። በቃ ትላንት አሁን አሞታል ብላ ታላቅ እህታችን አለች እዚህ። እሺ፣ ዱከም ነው ቢሮዋ፣ እሱም ወደ እዛ ቻይና ነው የሚሰራው። ታሟል አለችኝ። እኔ ስራ ነበርኩ፣ ልጆቹን ቤት ጥዬ ብሩክና ሞታል። አክም ቤት 5 ሰዓት ወጣው፣ 10 ሰዓት ከምናምን ገባ። እምቢ ብሎኝ አክም ቤት ራሱ በቃ አልታከም ብሎ አስቸገረኝ፣ ጥሎኝ ሄደ አክም ቤት ውስጥ። በቃ ከዶክተሩ ጋር ይጣላል። ጌታ ኢየሱስ ክርስቶስን አመስግን። ከዶክተር ጋር ይጣላል። ኢየሱስም ጌታ ሆይ አንተ ደረስክልን። ጌታን አመስግን። አሁን ተፈውሰሃል። ከዚህ በኋላ አንተ ህመምተኛ አይደለም። ለሊት በር እየከፈተ እንድትወጣ የሚያደርገው መንፈስ ከላይ ላይ ሄዷል። አሜን አሜን። ማነው ስም? ብሩክ። ብሩክ ስራን በሰላም ትሰራለህ? አሜን። ደስ ብሎሃል? አሜን። ደስ ብሎሃል? አዎ። ጌታ ኢየሱስ ይባረክ። አሜን። እንኳን ደስ አለህ። እንኳን ደስ አለሽ እህቴ። ጌታ ይባርክሽ። አይዞሽ። እቺ ደግሞ አንቺ ታናሽሽ ነው? ታላቅ? እሱ ታናሽሽ ነው። አንቺስ? የሁሉም በቃ ፍርፍር አለች እኮ። በቃ ተኝቷል ስለተባለ አምጡት እዚህ አልኳቸው። እዚህ አምጡት ስለ ከሰማ አይመጣም። ነይ እዚህ ጋር ነይ
ነይ ደስ አለሽ እ ከዚህ በኋላ ችግር ሲመጣ አትዋለክሽም አሜን ግን እጆችሽን አንስተሽ ምጸልዩ ይሰማል አሜን ቅባት ትፈልጋለሽ አዎ እጆችሽን እዚህ ላይ አርጊ ያዛት ጂሰስ ኔም አሜን አሜን ኢየሱስ የተባረከ ይሁን ጌታ ኢየሱስ ናው ደዚህ ናው ደዚህ ምን አረካት እ ይዛት ልትወጣ ነው የት ይዛት ልትሄድ ነው የት እታለ የት ይዛት የት ልቀቀ ልቀቀ ትሄዳለ ለሁለተኛ ጊዜ ያስገኝ ኦኬ በናዝሬቱ ጌታ በኢየሱስ ክርስቶስ በሁለት ጥፍ ነው ተመለስኩባት በሁለት ጥፍ የእግዚአብሔር እሳት በግቢ ውስጥ ነው ሰምታል ባማቱ ያስገኝ እሳቱ በግቢ ውስጥ ነው አጭሩኝ እ ብዙ ነኝ ልቀቀው ሄዳው ያ ጂሰስ በለውን ተረሳው እሳት ማስነሳት ይችላል ቤት ማቃጠል ይችላል ሰው ማጥፋት ይችላል ምክንያቱም አነሮች ሁለት አነር የሚመስል ጅጉርጉር ዘንዶ የሚመስሉ እንደ ጅንጉርጉር እባብ ከለር ያላቸው ተቆጪ መንፈሶች ናቸው። እ አደገኛ መንፈስ ነው። ጆቻችሁን ያዙ። ከዚህ ልጅ ጋር የመጣ ሰው ማን ነው? አብረ የመጣ ማን ነው? አለቃና አንተ ጭፍራ ስንት ነው ጭፍራ? እኛ ስንት ጭፍራ? ስንት እ ምንሽ ናት? ልጅሽ ናት። ከየት አገር ነው የመጣችሁት? ከቆቃ ዘርጉጃችሁን በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ 7 ሚሊዮንህን ያዝና በኢየሱስ ጋው በኢየሱስ ክርስቶስም ጂሰስ ወልታ ጨብጨባ ለኢየሱስ ክብር አሜን ነይ ወደዚህ እናቴ አታልቅሽ ያስለቀሰሽን ኢየሱስ ያስለቅሳል። ሌሎች ልጆች አሉሽ? እንዳሉ ልጆች ተመተናል። ማሪያ ቆለ ወርቆ ማቆሻ ወስነ የመጣሁት ማቆሻ ዘታይታ ወይ በየነ የመጣሁት ነጆችሽን አምጪ። ቆለ ወብኛል። በጌታ በኢየሱስ ስም ቅባት እናገራለሁ። ያዛት በኢየሱስ ስም አማ Jesus name. ማማ ዛሬ ጣላትሽን እየገረፈ አንዳንድ ያረገ የነቀለ እየሰበረ ያስወጣል። አንቺ አታለቅሽም። ዋው ምታሳዝንናት ልጅ ምገርም ነው። ፋይ ትዳር እንዳትይዝም ያረግ መንፈስ ነው። እዚህ ውስጥ ይሄ መንፈስ ይወጣ ብዙዎቻችሁ ትዳራችሁን የሚከለክለው ከናንተ ላይ ይመጣል። አንሱ ጆቻችሁን የትዳር ጣላት ነው አለኝ የጌታ መንፈስ እዚህ ላይ በድግምት ነው ላይ ያለው የገባው ሂዱጣ ኢየሱስ ክርስቶስም ተነሽ እቴ ኦኬ ኢየሱስ ይባረክ እቴ አላገባሽም አሁን ምን ላይ ነው ያለሽው ትዳር አለሽ ፈርሷል ወይስ አግብተሻል የለኝም ፈርሷል ምንም ትዳር የለም ፈርሷል አሁን ፈርሷል ስንት ጊዜ ሆነ እንደዚህ ከሆነ? 6 አመት። 6 አመት? የነ ምትሮሪ አሁን? ሙከጥሪ። እ? ሰላሌ ሙከጥሪ። ሰላሌ? ከሰላሌ ነው የመጣሽው? እግዚአብሔር አምላክ ዛሬ ታሪክሽን ቀይሯል። አንቺ ላይ ያለ ድግምት ነበረ። ስሚኝ። ኃይሌ ምንሽ ነው? እሱ ነው የፈታ። እ? እሱ ባለ ነበር። እሱ ባለሽ ነበር? እሱን ፈተሻል? አዎ። ከዛ በኋላ ግን ምንም ማግባት አልቻልሽም? አዎ 7 አመት ዝም ብለሽ ቆመሻል። አዎ እሱ የዘጋውን ኢየሱስ ይከፍታል። አሜን አሜን። አንቺን የመሰለ ልጅ ደግሞ በጌታ በኢየሱስ ክርስቶስ ስም ታገቢያለሽ። አሜን። እልልታ ጭብጨባ ለጌታ ክብር። ጂሰስ ዘርጉጃችሁን በጌታ በኢየሱስ ክርስቶስ ስም ባልቀማው ብላ ከ27 አመት በፊት እላይዋ ላይ ወጣት ይያለች ድብተራ ቤት ስሟን አያለው ተደግሟል። ታይ በጌታ በኢየሱስ ክርስቶስም የድብተራ ድግምት በጌታ በኢየሱስ ክርስቶስም አዘስኩ አሁን
ሰዓት አልቋል ጊዜ አልቋል ፈር ለቀቃትና አው ፍሪ ጂሰስ ኒድ ደረስ ወልልታ ጥጣባ ለኢየሱስ ክብር ለዩነ እቴ አይ ዶንት ኖ ኢፍ ዩ ሪመምበር ባት ሃኒ ሃና ምትያት ድሮ ድሮ ረጂም አመት ወጣት ያለሽ ሃኒ የምትያት ትምርት ቤት ውስጥ አንቺ ድግምት ላይሽ ላይ ያለ እግዚአብሔር አምላክ ያንን ድግምት አፈረሰልሽ አሜን ታያለሽ ኬት አገርን የመጣሽ አይዞሽ ቀና በይ አይዞሽ ከአዲስ አበባ የሰፈር ከአዲስ ቁሳሪስ እንኳን ደስ አለሽ አሜን አንቻውን ነጻነሽ አሜን የእግዚአብሔር ቅባት ላይሽ ላይ ያለ አሜን አሜን ደስ ይበልሽ አሜን ደስ አለሽ አዎ ጌታን አመስግኝ እግዚአብሔር አምላክ ይባርክሽ ሂጂ በሰላም በሰላም ሂጂ ደስ ይያለሽ እግዚአብሔር አምላክ ይባረክ አሶ ብሪካርግ ተዋጊ ነው ይሄ ትዳር በጥባጭ ነው እ ይዝታል ይዋይ ጥርሷን ያስነክሳታል የሚገርመው ነገር ይሄ መንፈስ ማህፀን ዘግቻለሁ ይላል ምንም ልጅ የምትባል ነገር አታያትም ትዳሯን ደግሞ በዚህ የተነሳ ረብሻለሁ የሚል መንፈስ ነው በጌታ በኢየሱስ ክርስቶስም እ ባስቸኳይ ጭፍራዎችን ያዝ 92ቱንም ጭፍራዎችን ያዝ በጌታ በኢየሱስ ክርስቶስም ለቀቃትና ሂድ ኢየሱስ ተነሽ እህቴ ተነሽ ደህና ነሽ ከየት አገር መጣሽ ከአዲስ አበባ ከአዲስ አበባ የት ሰፈር ሚዛን ወደ ሱሉልታ እዚህ ጋር ቁሚ ሚዛን ወደ ሱሉልታ ሚዛን ወደ ሱሉልታ አዎ ልጅ ትፈልጊያለሽ አዎ ትፈልጊያለሽ አዎ እንኳን ደስ አለሽ አሜን የዛሬ አመት አሜን የማጸን አሜን አሜን አልሽ አሜን መቼ አልኩሽ የዛሬ አመት መቼ አልኩሽ የዛሬ አመት የዛሬ አመት መቼ ነው የዛሬ አመት የዛሬ አመት አሜን እንደው በየቀኑ መውለድ አይቻልም እንጂ ዛሬም መውለድ ትጄ ነበር አንቺ አሜን ለምን መሰለሽ የሚከለክልሽ ከልካዩ ተባሯል አሜን ስለዚህ ነፃ ነሽ አንቺ አሜን ደስ ይያለሽ አሜን ከማን ጋር ነው የመጣሽው ከባለቤቴ ጋር ማን ነው ስሙ ደሳለኝ እዚህ ነህ ና አጨብጭቡልኝ ለደሳለኝ ሰላም አለኝ ካንተ ጋር ሰላም አለኝ ኢየሱስ ክርስቶስ የተባረከ ይሁን ዛሬ ለአንድ ሰው እግዚአብሔር አምላክ መርገሙን ይሰብራል ደስዬ እንኳን ደስ አለ እንደ ስም ደስ አለኝ አቤት ደስ አለኝ ነው እስኪ ደስ አለኝ በል ደስ አለኝ በቃ ደስ ብሏል አሜን አሜን ሚስት የዛሬ አመት አሜን እቀፋት ሚስትን እንኳን ደስ አለ እንኳን ደስ አለሽ በለ ተባረኩ ድንቅ ነው ለኔ ጌታ ድንቅ ነው ለኔ ኢየሱስ ወይነት ቢመስላስላለ ድንቅ ነው ለኔ ዘላለ ወይነት ቢመስላስላለ ድንቅ ነው ለኔ ዘላለ እዚህ ሰው ላይ ከባድ ድግምት አለ እንዳይሰራ የደገሙበት እንዳይሰራ እጁ ላይ ሁሉ ድግምት አለ አ 72 አጋንንቶች ይዘውታል በጌታ በኢየሱስ ክርስቶስ ስም ማን ነው ከሱ ጋር የመጣ አንቺ ነሽ ተነስ ወንድሜ ነፃነ አይዞ ተፈታል ጌታና መስክን ብርግ በልቆም ማነሱም ደጀኔ ጌታ ሀገር መጣ ከዱከም ተራራ ላይ ወጣው ብሬ የሚባል ሰው ታቃለ ብሬ ብርሃኑ አዎ ምን ነው አለቃይ ነው
አንተ ጓዋን ለብሰህ ነጭ ጓዋን ለብሰህ ቾክ ይዘህ ያለው? አዎ። ምንድነው ስራ? አስተማሪ ነኝ። Jesus. ዲቫ ኮንታ ጥጣባለ ኢየሱስ ክብር ስሙ የተባረከ ይሁን። እና ብርሃኑ አለቃ ነው? አዎ። ብርሃኑ አለቃ ነው? አዎ። አንተ ደግሞ ጠፋጠፋ ይልሃል፣ ስራ አቁመ ቤተ ተቀመጥ ይልሃል፣ ጭንቅላትን ይረብሻል፣ እበድበድ ይልሃል። 72 አጋንንቶች ካንተ ላይ ወጡ ዛሬ። አሜን አሜን አሜን። ኢየሱስ ክርስቶስን የሚያመልክ ደስ ያለው በእግዚአብሔር ልጅ በክርስቶስ ኢየሱስ እጆቹን አንስቶ ለጌታ ሃሌሉያ አሜን አሜን። ኦ ኢየሱስን አመስግን። እግዚአብሔር አምላክ ዛሬ ፈትቷል። አሜን። አንተ አታብድም። አሜን። ሰምተኛል? አሜን። እስኪ አላብድም በል። አላብድም አላብድም አላብድም። ኢየሱስን አክብር። ምን እናት እሷ? ባለቤቴ ናት። ባለቤቱ አታልቅሽ። ጌታ ኢየሱስ ክርስቶስ ለባለቤትሽ ደርሷል። አሜን አሜን አሜን። አንዳንድ ጊዜ ለሊት ላይ ይነሳል። አዎ። ቁጭ ይላል ዝም ብሎ። አዎ። ቁጭ ብሎ እንደዚህ አልጋ ላይ እንደዚህ ቁጭ ብሎ ያያለው። አዎ። ምን ሆነሃል ስትል መተኛት አልቻልኩም ይላል። አዎ። እውነት ነው? እውነት ነው። Yes. እውነት ነው። ለልታ ጥጣባለ ኢየሱስ ክብር። ኢየሱስ የተባረከ ይሁን። ወንድሜ አደባባይ ላይ እብድ አርገው ጨርቁን ጥሎ ወዲያ ወዲህ እንዲሄድ ሊያረጉት የሚፈልጉ ሰዎች ነበሩ። ኢየሱስ ክርስቶስ ግን ዛሬ ይሄንን ሰው ነጻ አወጣ። አሜን። አንተ ወንድሜ ተለመልማለህ ከዚህ በኋላ። አሜን። አንቺ በሱ ምክንያት ሸክም አይሆንብሽም አንቺ። አሜን። እግዚአብሔር አምላክ እንባሽን አብሷል። አሜን። አሜን በሉ ባካችሁ። አሜን። ኦ እነዚህ ባልና ሚስቶች በጣም ይገርማሉ። ሰላም አለ። ኢየሱስ ይባረክ። ተያዙ ተያዙ። ልባርካችሁ ፈልጋለሁ። ተያዙ። ይሄ ቤተሰብ ይቀባ፣ የጠላቶቹን ወገብ ይስበር። አሜን። በጌታ በኢየሱስ ስም አባት ሆይ ያዘው። ኢየሱስ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ፣ ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ጌታን አመስግኑ። እንባሽ ታብሷል። አሜን። የምትኖር የት ነበረ? እሱ ዱከም አለኝ። አዎ። ከዛ በፊት እኔም አዲስ አበባ ደብረዘይትና ዱከም። ፍሪ የምትባል ልጅ የት ነው የምታቂው? ኦ ኢየሱስ የት ፍሪ የምትባል ልጅ ጋዋን ለብሳ እሱ እንደሚያረጋው ልብስ ፍሪ ልክ የማስተማሪያ ልብስ ለብሳ ያለው ፍሬወት። ምንድነው ስራሽ አንቺ? እኔ መምህር ነኝ። ፍሬወትስ? ስታፌ ነች። ጌታ ኢየሱስ የተባረከ ይሁን። ማይ ጋድ ማይ ጋድ ማይ ጋድ። እቴ የጠላቶቻችሁ አከርካሪ ተሰብሯል። አሜን። እንጨት እንደሚሰበር እግዚአብሔር ጠላቶቻችሁ ሰብሯል። አሜን። ከዚህ በኋላ ህይወታችሁ ተቀይሯል። አሜን። አንተ እንደዚህ የሚያረግ ነገር ከዚህ በኋላ የለም። አሜን አሜን አሜን። እንኳን ደስ አለ። እቀፋት ሚስትህን። ደስ ይበላችሁ ደስ ይበላችሁ። እቀፋት እቀፋት እቀፋት። እልልታ ጭብጨባ ለኢየሱስ ክብር። ይሄ ደግሞ ሊበላት ይፈልጋል። ሎክ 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 ሎክ። እ ጸጉሯን ልቀቃውን። ቀጥ በለቁ። ቀጥ ቀጥ። ተረስ ተረስ። ቀጥ በለቁ። ምን አረካት? እ አዲስ መጣ። ምን ልታረጋት ነው? ልበላት ነው። ልትበላት? አዎ ልበላት። ልትበላት? አዎ ልበላት። ልበላት ነው። ከየት ነው ተነስታችሁ የመጣችሁት? ከየት ተነስታችሁ መጣችሁ የገባችሁት? ከየት ነው? ከደብረ ብርሃን ነው። ከደብረ ብርሃን? አዎ። ማን የላካችሁ? ባሏ። ባሏ? ባሏ። ማን ነው ስሙ? ባሏ ሳሙኤል። ሳሙኤል። ምን አርጋት ብሎ ነው የላከው? ግደላት። ግደላት ብሎ? በቃት በቃት እንዴ! በቃት ብሎ? በቃት እንዴ! ስለዚህ አሁን ልትገላት ትፈልጋለህ? አዎ ገላታለሁ። ልትገላት? ቀጥ ብለህ ቁም። ቀጥ ብለህ ቀጥ ብለህ ቀጥ ብለህ ቀጥ ብለህ ቀጥ በልና ቁም። ወደኔ ወደኔ ወደኔ። ልቀቅ ልቀቅ። በጌታ በኢየሱስም የሳሙኤል ድግምት ፍሪ። ጂሰስ እልልታ ጭብጨባ ለኢየሱስ ክብር።
አሜን። ተረሽ ሳሙኤል ምንሽ ነው? ባለቤቴ ነው። ባለቤትሽ የነም ይኖረው? እዚህ ቀበሌ 12። ቀበሌ 12 ደብረ ብርሃን ማን ያለሽ? የሱ ቤተሰቦች እዛ። የሱ ቤተሰቦች የት ናቸው? ደብረ ብርሃን። አሁን ከማን ጋር ነው የምትኖሪው? ብቻዬን ነው የምኖረው። ሰው ቤት እየሰራሁ። ሰው ቤት እየሰራሽ አትሞችም? ጌታ ኢየሱስ ክርስቶስ ነጻ አውጥቶሻል። አሜን ትያለሽ? ጌታን አመስግኚ። ደስ ይላል። አሬዳለሁ። ዝም በል። ምን አረካት? ምንድነው የሰራው? አጣለችኝ። ዝም አትል። አቃጠለች። አዎ፣ አታርፍም። ህይወቷን ምን አደረከ? ምን ሰራባት? ምስቅልቅል አረካው። እንዳታገባ ትፈልጋለህ? አዎ። ማነው እንደዚህ የሚያደርገው? ምን አባቱስ? ከዚህ በፊት ስንት ጊዜ ነው ያስደገምክባት? ላይዋላይ ብዙ ጊዜ እንጀራ እንዳይወጣላት፣ ትዳር እንዳትይዝ። አዎ፣ ለምን ተቃጠልን? አሁን እጆቻችን እየተቃጠሉ ነው። አዎ። እንዳሰራ ስንት ሆናችሁ ነው እሷ ላይ የምትሰሩት? ውይ ብዙ ነን። ብዙ ናችሁ? በጣም ብዙ። አዎ፣ በጣም ብዙ። ውይ እኛ በጣም ብዙ። በቤተሰቦቿ፣ በኑሯ፣ በትዳሯ፣ በስሯ፣ በትምህርቷ፣ በሁሉ ነገሯ፣ በቤተሰቦቿ ይዛችኋታል ሁሉ ነገሯን። እሷ ግን በጣም ታቃጥለናለች። ታቃጥላችኋለች። አዎ። ሁሉ በላሁን ሰዓት አልቋል። በስቸኳይ ያለውን ሁሉ ድግምትን ሰብስብ ልቀቃትና ወጣ ከላዋራይ ገብር ከንቆ የለቀ ኦ አይቻለያ ማለዳ ማለዳ ወራሻ ሰላም ያገኘኛ ስጋዬን አልነጭም ፊቴን አልቧጭርም አምላክን ለማግኘት ብዙ አልቸገርም እግዚአብሔር ወስሎ አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። ተነሽ እህቴ፣ እንኳን ደስ አለሽ። ተነሽ። ኢየሱስ ክርስቶስ ነጻ አውጥቶሻል። ማነው ስምሽ? ዓለም። ዓለም፣ ከየት አገር መጣሽ? ከአርሲ ኢትዮጵያ። ጌታ ኢየሱስ ይወድሻል። አንቺ የጌታ ነሽ። አሜን። ቅባት ትፈልጊያለሽ? አዎ። ጂሰስ ኔም አሜን። ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር አምላክ ይባርክሽ። ተነሽ።